ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ በተለያየ ስፍራ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ ደግሞ ሩሃማ ከሼር ወቺ ነው ቻኖ ሌላ በጣም ውስጤን ተች ባረገው ርዕስ መሰረት ወደ እናንተ መጥቻለሁ። እንዴት ናቸው? ይሄንን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ ይሄ ቻናል ሼር ወቺን ነው የምታውቁትን አካፍሉ። የሚጠቅም የሚያንጽ ሌላውን የሚያቆም የሚረዳ መልካም የሆነውን እውቀት ሊሰጥ የሚችሉትን ነገሮች በዚህ ቻናል ላይ እኔ የማውቀውን ወደ እናንተ ይዤላችሁ እመጣለሁ። ብዙውን እያወራን ያለ ነው ሪሌሽንሽፕን በተመለከተ ነው። ቀጥሎ ደግሞ ፍሬግረንስ እናወራለን፣ የሴት የወንድ፣ እንደገና ደግሞ ላይፍ ስታይል ቤዚክሊ እሱን የምንወያይበት ቻናሌ ነው። እንደዚህ ኢንትረስትድ የሚያደርጋችሁ ሰዎች ካላችሁ ሰብስክራይብ በማድረግ ፋሚሊ እንድትሆኑ ጋብዛለሁኝ። በዚህ ቻናል ላይ እኔ ብቻ የማወራበት ርዕስ እንዲሆን አልፈልግም። አብራችሁን በቲምወርክ እንድትተባበሩ እጠይቃለሁ። ምን ማለት ነው ይሄ? እኔ በቪዲዮ እንደምሰራው ያለኝን እይታ ሼር እንደማረጋችሁ፣ እናንተ ደግሞ እኔ በምናገረው ነገር ላይ የእናንተን እይታ፣ የእናንተን አስተሳሰብ፣ የእናንተን መረዳት ታች በምታዩት በኮመንቱ ላይ በመጻፍ አብራችሁ ቲምወርክ እንድትሰሩ ፈልጋለሁ። ሰዎች የኔን ቪዲዮ ያያሉ፣ በመቀጠል ደግሞ የእናንተን ወርደው ያነባሉ ማለት ነው። ያ ስለዚህ ወልካም ልላችሁ ፈልጋለሁ። ፕሊስ አዲስ መሆናችሁን ከታች ወርዳችሁ ንገሩኝ። ተመልሳችሁ የመጣችሁ ሰዎች ወልካም ባክ፣ ቴንክ ዩ ሶ ማች፣ በጣም ነው የማመሰግናችሁ። ወደ ዛሬ ታፊካችን እንሂድና እናውራ። ወደ ዋናው መልእክቴ ከመግባቴ በፊት አንድ ነገር ልበል። በፌስቡክ ፔጄ ላይ በጣም እንዲህ ሪሌሽንሽፕን በተመለከተ እያወራናቸው ያሉ ታፒኮች አሉ። ፐርሰናል የፌስቡክ ፔጄ የሞላ ስለሆነ ሰው ምን አድርግ ያለው አዲስ ፔጅ ከፍቻለሁኝ እና በዛ አዲስ ፔጅ ላይ ሀሳቦችን አነሳለው፣ ርዕሶችን አነሳለው። በዛ ላይ ዲስከስ እንድናረግ እፈልጋለሁ። ፈቃደኛ ከሆናችሁ የፌስቡክ ፔጅን ከታች አደርገዋለሁ። አዲስ ነው፣ ፕሮባብሊ ሰዎች አታዩም እና ግር እንዳይላችሁ ብዬ በማለት ነው። የተወሰኑ ሰዎች ናቸው የሚከተሉኝ ያሉት። ሶ ፋሎ በማድረግ እዛ ላይ የምለጥፈውን አብራችሁ ቲምወርክ እንድትሰሩ በካመንታችሁ ጠይቃለሁኝ። ዩዥሊ ወደዚህ ወደ ቪዲዮ ከማምጣቴ በፊት ካሉኝ የፌስቡክ ፋሎወሮቼ ጋራ ከእነሱ ጋር ዲስከስ አርጌ የብዙዎችን ሀሳብ ጨምቄ ብዙዎችን ሀሳብ ይዤ የእኔንም ጨምሬ ነው ወደ እናንተ ይዤ የምመጣው እና በብዙ ንግግር ውስጥ ብዙ ያላያችሁትን ነገር ታያላችሁ፣ ያላሰባችሁትን ነገር ታስባላችሁ። የሆነ እውቀት የሚከፍት ነገር አለ እና በዛ ፌስቡክ ላይ እንወያይ። ጊዜ ካላችሁ ፋሎ እንድታረጉኝ ቀድሜ ጠይቃችኋለሁኝ። ዛሬ የምንነጋገርበት እንግዲህ ዋናው ርዕስ ሰይጣን የሚፈትነን በሁለት ነገሮች ነው የሚል እኔ በገባኝ እኔ በተረዳሁት እነዚህን ታፒኮች አወራችኋለሁ። ትልቅ ልሰጣችሁ የምፈልገው ምሳሌ አለ፣ እሱ ላይ ያያይዤ እነዚህን ነገሮች እናገራለሁ። የመጀመሪያው ሰይጣን እኛን የሚፈትንበት ፈተና በምንወደው ነገር ይመጣል። ሁለተኛው ፈተና ወደኛ የሚመጣው በጊዜው የሚያስፈልገን የማንወደው ሊሆን ይችላል፣ ግን በህይወታችን ላይ በጣም ኢምፖርታንት በሆነ በሚያስፈልገን ጉዳይ በእነዚህ ሁለት ፈተናዎች እንፈተናለን። አንዳንድ ጊዜ እነዚህ ፈተናዎች ዴይሊ ይመጣሉ። አንዳንድ ጊዜ አንዱ ላይ እንወድቃለን፣ አንዱ ላይ እናልፋለን። አንዳንድ ጊዜ ሁለቱንም እንወድቃለን። ፈተናው ይቀጥላል። መነሳት መውደቅ ያለ ይሆንና ማለት ነው። ሰው እግዚአብሔር ይረዳል። ለዚህ ነው ሁል ጊዜ በየትኛውም የህይወት ፈተና ውስጥ ወድቀን ስንገኝ በንስሐ ወደ እግዚአብሔር መቅረብ እንዲሆንልን የተነገረን። ሰው ትልቅ ልሰጣችሁ የፈለግኩት ምሳሌ አለ። ያንን ምሳሌ ከመጥራቴ ወይም ከማለቴ በፊት አንድ ያየሁትን ህልም መናገር ስላለብኝ እለዋለሁ። ይሄ ህልም ያየሁት በጣም የቆየ ህልም ነው። ሁል ጊዜ ፍሬሽ እንደ አዲስ ማይንዴ ውስጥ አለ።
እሱን ሼር አረጋችኋለሁ። ብዙዎቻችሁን ያግዛል ብዬ አስቤያለሁ። ይሄ ህልም ምንድን ነው? እንደ ዋና ቦታ የሚመስል ነገር ነው። በዛ ውስጥ ብዙ አሶች አሉ፣ ይዋኛሉ። ሶ ህልሙን በደንብ ስሙኝ፣ ምክንያቱም ዋናው ቀጥሎ የምናገረው ትምህርት ከዚህ ጋር የተያያዘ ስለሆነ ማለት ነው። እና በውሃ ውስጥ ፊሾች፣ አሳዎች ይዋኛሉ። ዙሪያውን የዋናው ዙሪያውን እንደዚህ ፊሽንግ የሚያረጉ ሰዎች አሉ እና እያረጉ ያጠምዳሉ አሶቹን። እና ጠጋ ብዬ ሳያቸው ግን ሰዎች ሳይሆኑ የአዞ መልክ አላቸው፣ ግን ልክ እንደ ሰውን የለበሱት ማለት ነው። እና ፎከሳቸው መያዝ ላይ ሳይሆን ፎከሳቸው እንደዚህ ለማጥመድ ሰዎች የሚበሉትን ምግብ እየመረጡ ነበር የሚያወጡት ካላቸው ባግ ውስጥ ማለት ነው። እና አንዳንዶቹ ችክን ነው፣ የአንዳንዶቹ ያው የሚት ስጋ ነው፣ የአንዳንዶቹ ጋር ጎልድ ፊሽ የሆነ እንደ ክራከርዝ ነገርማ ያለው የተለያዩ ነገሮች ብቻ ይዘዋል። እና በጣም ብዙ ናቸው፣ ሰርክል ናቸው። እና እንደዚህ ያደረጉና እንደዚህ ያንቀሳቀሱታል። እና ልክ ውስጥ ያሉት ውሃ ውስጥ ያሉት አሶች የሚሄዱት ምግብ ስለሆነ አይደለም፣ የሚሄዱት እነሱ ወደሚወዱት ነው፣ መብላት ወደሚፈልጉት መረብ ሊጠመዱ ወዳሉበት ቦታ ነው የሚሄዱት። ሶ ስጋ የሚወድ ወደ ስጋ፣ ችክን የሚወድ ወደ ችክን፣ ክራከርስ ፊሽ ክራከርስ የሚወድ ወደ ፊሽ ክራከርስ። እና እንደዚህ የመሰለውን ነገር አየሁኝና በመንፈሴ አንድ ነገር ተረዳው። ህልም ነው። ዛሬ በዚህ ሰዓት ብዙዎቻችን በምንወደው ነገር ወደ ምንፈልገው ወደ ምንወደው ወደ መረጥ ነው ህይወት በብዙ ትራፕ ውስጥ እንገባለን። እነዚህ አልጌተር የሚመስሉ እነዚህ አዞ የሚመስሉ በሰው መልክ ያሉ የሚያጠምዱት ሁሉም ታርጌታቸው አንድ ነው። አሳ ክራከርስ የሚመስለው የያዘውም ፊሽ የያዘውም ስጋ የያዘውም እነዚህ ሁሉ ታርጌታቸው አንድ ነው፣ አሳዎቹን ከውሃ ውስጥ አጥምዶ ማውጣት ነው። ጠጋ ብዬ ደግሞ ሳይ አሳዎቹ አሳ አይደሉም፣ ሰው ናቸው። ሰው ይሄንን ትርጉሙ በቃ ግልጽ እንደምታዩት ነው። ሁል ጊዜ እነዛ የያዙት ክራከርም ይሁን ስጋም ወረቨር ይዘው አሶቹን ለማውጣት የተጠቀሙበት ምግብ ሀሳብ ነው። በጊዜው የመጣው የህልም ትርጓሜ በጊዜው ወደ እኔ እሱን ነው የምናገረው። ሶ የያዙት ምግብ ሀሳብ ነው። ሶ እነዛን ሀሳብ በሰው ልጆች ውስጥ ይዘው ይመጣሉ። ሶ ሰው ያንን ያሰበውን የተሰጣቸውን ነገር ለመሆን ሲያቅዱ ለመሆን ሲያስቡ ከዛ የህይወት ውሃ ውስጥ ተነቅለው ይወጣሉ። አላማቸው አንድ ነው። ይሄ ሀሳብ የሚመጣበት ወደ እያንዳንዳችን ምክንያት አላማው አንድና አንድ ነው። ይሄም የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 10:10 ሌባው አዞዎቹ ማለት ነው፣ በሰው የተመሰሉት አዞዎቹ ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። ስለዚህ በእግዚአብሔር ቤት ውስጥ ያለን በተለይ አማኝ የሆንን ሰዎች እንኖራለን። ይህንን ቪዲዮ እያያችሁ ያላችሁ ሰዎች ብዙ ሰዎች ትኖራላችሁ። አሁን የምናገረው ነገር ሞር ግልጽ እንዲሆንላችሁ ፈልጋለሁኝ። ሁል ጊዜ ወደ አእምሯችን የሚመጣውን ሀሳብ መፈተሽ ያስፈልገናል። የመጣው ሀሳብ ሁሉ የእኛ ሀሳብ ነው ማለት አይደለም፣ ግን ያንን ሀሳብ መጥቶ ስናስተናግደው በእኛ ውስጥ አካልን ይለብሳል። ሰው በተኛበት ያሰበውን መጠንቀቅ እንዳለበት የእግዚአብሔር ቃል ይናገራል። ለምን ሲባል ሲነጋ ሄዶ ያደርገዋል ያንን ሀሳብ። ስለዚህ ሀሳብ የሰው ልጆች የማንኛውንም ነገር ድርጊት መነሻ ሀሳብ ነው። እኔ ዛሬ ይህንን ቪዲዮ ወደ እናንተ ይዤ ስመጣ ያሰብኩት ቆይቷል።
ዛሬ በአካል እንደዚህ በቪዲዮ መጥቷል። ስለዚህ ሁልጊዜ የምታስቡትን ሐሳብ ጓቻ አድርጉ። ወደ አምሯችሁ የሚመጣ ሁሌ እሱን እየመረመረን በተለይ ቃሉን ብናነብ፣ እግዚአብሔርን ቃል ብናነብ፣ ይሄ እምነት አይደለም እየተናገርኩ ያለሁት፣ እግዚአብሔርን ቃል ብናነብ የትኛው ሐሳብ ትክክል የትኛው ሐሳብ ሮንግ እንደሆነ ትክክል እንዳይደለ እናውቃለን ማለት ነው። ስለዚህ በአእምሯችን ላይ የሚመጡትን ሐሳቦች መፈተሽ ያስፈልገናል። ስለዚህ ሰይጣን ይህንን ዋናው ታርጌቱ እኛን ከእግዚአብሔር ሐሳብ የማውጣት ነው። እኛን ከሰላም የማውጣት ነው። እኛን ከእረፍት የማውጣት ነው። እኛን ከታሰበልን ከእግዚአብሔር መንግስት የማውጣት ሐሳብ ነው ያለው። ይህንን የሚያደርግበትን ምክንያት ትልቁ ስራው እንደዚህ አይነት ሐሳቦችን በእኛ ውስጥ በማድረግ ዊን ያደርጋል ማለት ነው። ብዙዎቻችን ቃሉን የምናነብ ሰዎች፣ ቃሉን የምናቅ ሰዎች ለእኛ መጽናት የምንችልበትን መጠንከር የምንችልበትን መንፈስ በእኛ ውስጥ አድርጓል እግዚአብሔር። ይህም መንፈስ ቅዱስ ነው። ስለዚህ በሰይጣን እንዳንታለል የእርሱን ሐሳብ አንስተውም። የማን ሐሳብ እንደሆነ ፈትነን እናውቃለን ሲመጣ። አንዳንድ ጊዜ ያንን ድምፅ እየሰማን ስንሄድ ለዛ ለሚመጣው ካንስኮንስ ተቃራኒው የሆነውን በእኛ ህይወት ላይ አፕላይ ይሆናል ማለት ነው። እና እንደነዚህ አይነት ነገሮች ወደኛ ህይወት ይመጣሉ። አሁን የምነግራችሁ በመቀጠል የራሴን ምሳሌ ነው ያልኩት፣ አንድ ነገር አለ። ይሄም ነገር ምንድን ነው? የሆነ ሰዓት ላይ ቁጭ ባልኩበት አሰላሰልኩ አሰብኩና ምናልባት የኔ ባህሪ የኔ ካራክተር ትንሽ ከአበሻ ወንዶች ጋር ከኛ ወንዶች ጋር አይሄድም መሰለኝ ብዬ ወደ ማሰብ ደረጃ መጣው ማለት ነው። እና ሰው በዛ ጊዜ ቁጭ ብዬ እያሰብኩኝ አንድ ነገር በቃ ወደ ውስጤ ሀሳብ አይደል የሚልከው ሀሳብ መጣ። ያ ሀሳብ ምንድን ነው? በቃ እኔ ከዚህ በኋላ መሞከር ያለብኝ ከአበሻ ወንድ ጋር ሳይሆን አይ ቲንክ ሌላ ዜጋ ከዚህ ሀገር ዜጎች ጋር ለመሆን ውስጤ ወሰነ እና ያንን ሀሳብ በአእምሮዬ ማስተናገድ ጀመርኩኝ፣ ተቀበልኩኝ። ስትቀበሉ ቢቀጥል አክሽን አለ። ሶ በቃ እነዚህን ነገሮች አንዳንድ ሪፊውዝ ያረኳቸው ከዚህ በፊት የመጡ ጥያቄዎች ሪፊውዝ ያረኳቸው ሰዎች ነበሩ ማለት ነው። ሶ ወደዛ ሀሳብ መለሰኝ እና ይሄ ነገር እውነት ነው፣ የኔ ባህሪ ከአበሻ ጋር አይሄድም፣ ለምን ሌላ ዜጋ ላይም አልኩና እኔ እህታችሁ ወደዛ ወዳልተገባኝ ስፍራ መሄድ ጀመርኩኝ ማለት ነው እና በጣም በሚገርም ሁኔታ ከዚህ በፊት ሪፊውዝ ያረኳቸውን ጥያቄዎች ወደዛ ውስጥ እየገባው ማየት ጀመርኩኝ። ማየት በጀመርኩ ጊዜ በጣም ሔዋን ጋር ሲመጣ ለአይን የሚያምር አይደል የሚለው ያንን አፕል እንድትበላ ለአይን የሚያምር ነበረ። ሶ ሁል ጊዜ ሰይጣን ወደኛ የሚያመጣው ነገር በምንወደው ነገር ነው። ሶ እኔ ምወደው ምለው ነገር ያለውን ሰው ከዛ ውስጥ አይኔን ካች አረገ ማለት ነው። ከዛ በኋላ ይህንን ሰው እያየው ወሬ እያወራው በቴክስት እያለ አንድ ነገር ወደ ሀሳብ ይመጣ። ይሄም ሀሳብ ምንድን ነው? ልክ አሁን ያየሁት ህልም እንደ አዲስ የሆነ ወደ ማይንድ ይመጣና አስታወሰኝ ማለት ነው። እንግዲህ ይህንን ህልም ካየው በጣም ቆይቷል። ወዲያው ሲመጣልኝ ጊዜ በቃ በሰይጣን እንዳንታለል የእርሱን ሀሳብ አንስተውም የሚለው ቃል አብሮ መጣ። ሶ አንዳንድ ጊዜ ኢየሱስ ጋር ስትሄዱ ኢየሱስ የተፈተነበት ፈተና በጊዜው ባለው ፈተና ነው፣ በጊዜው በሚያስፈልገው ፈተና ነው። በጊዜው የሚያስፈልገው ፈተና ምን ነበረ? ርቦታል፣
ሚበላ ያስፈልገዋል። ሶ ሰይጣን ያደረገው ምንድነው? ይሄ ያስከውን ዳቦ ወደ ድንጋይ ወደ ዳቦ ቀይረው አለው። ሰው በእግዚአብሔር ቃል ጭምር ነው እንጂ በስጋ ብቻ በሚበላ ብቻ አይኖርም ብሎ መለሰለት እና ይህንን ፈተና እኔም ጋራ ሲመጣ እንደዚህ አይነት ነገሮች ሲመጡ ኢሚዲየትሊ ወደ ውስጤ የመጣ ነገር አለ። ይህም በእግዚአብሔር መንፈስ አማካኝነት ወደ አእምሮዬ በኩል የመጣ ቃል ነው፣ እንደገና ደግሞ ህልም ነው። ስለዚህ ሁል ጊዜ ሰይጣን እያንዳንዶቻችን ጋር አሁን ይሄንን ስናገር ዋማ ምናምን እንድትሉ ሳይሆን እያንዳንዳችሁ የራሳችሁን ህይወት እንድትፈትሹ እፈልጋለሁ። ምናልባት ይህን እንድናገርበት የሆንኩበት ምክንያት አንዳንዶች በዚህ ህይወት እያለፋችሁ ያላችሁ ሰዎች ትሆናላችሁ። ስፐሲፊክ ይሄ ላይሆን ይችላል፣ የእኔ ጉዳይ ላይሆን ይችላል። እኔ ጋር የመጣው ጉዳይ የጊዜ ጉዳይ ነው። ሰው ፈልጋለሁ፣ ሰው ያስፈልገኛል፣ እንዴት ነው የማረገው ነገሬን በምልበት ጊዜ ላይ ይሄ ሀሳብ መጣ። አሁን ደግሞ እናንተ ጋር ደግሞ ሲመጣ መልኩን ቀይሮ ነው የሚመጣው። ምናልባት አንዳንዶቻችሁ ጋር በማጨስ ይመጣል። እያጨሳችሁ ያላችሁ፣ እየጠጣችሁ ያላችሁ፣ ከእግዚአብሔር ቤት ወጥታችሁ ዓለምን እንጆ እያረጋችሁ ያላችሁ፣ ግን በውስጠኛው ማንነት ሰላም የሌላችሁ፣ ደስታ የሌላችሁ፣ ረፍት የሌላችሁ ሰዎች አላችሁ። አንዳንዶቻችሁ በገንዘብ፣ አንዳንዶቻችሁ በተለያየ ነገር ሰይጣን ወደ እናንተ ጋር እየመጣ በፈተና ላይ ያለን ሰዎች አለን። አንበሳው ይዞራል ዙሪያችንን 24/7 ነው የሚዞረን። የአንድ ቀን ጉዳይ አይደለም። አሁን ዛሬ እኔ በዚህ ተፈትኛለሁ፣ ነገ ደግሞ ፈተናዬ ሌላ ነው፣ ከነገ ወዲያ ደግሞ ፈተናዬ ሌላ ነው። የፈተናው ብዛት ይብዛ እንጂ አንስተውም፣ ሀሳቡን አንስተውም። የሆነ በነጭ ልብስ ይምጣ፣ በጥቁር ልብስ ይምጣ፣ በቢጫ ልብስ ይምጣ፣ በወይን ጠጅ ልብስ ይምጣ፣ በየትኛውም ልብስ ቢመጣም የሰይጣንን ሀሳብ እንዳንስተው በመንፈሳችን ይህ ተሰጥቶናል፣ እውቅናን በውስጣችን አለ። ስለዚህ የሚያስፈልገንን እግዚአብሔር ያውቃል። ግን በኃጢአት መንገድ ሄደን አይደለም ያንን ፈተና የምናልፈው፣ በጽድቅ ቆመን ነው፣ እምቢ በማለት ቆመን ነው፣ በማይመጥነን ህይወት አንሄድም በማለት ቆመን ነው። ስለዚህ እንደዚህ አይነት ነገሮችን በጣም ማስተዋል ያስፈልገናል። በብዙ ፈተና ህይወት እያለፋችሁ ያላችሁ አንዳንዶቻችሁ ጋር በጣም ተስፋ በመቁረጥ ህይወት ያላችሁ፣ በቃ ራሳችሁን አጥፉ የሚላችሁ፣ ህይወት መኖር ለምን የሚላችሁ፣ በዲፕሬሽን ህይወት እያለፋችሁ ብዙ ሰይጣን የሚሰጣችሁ ኦፕሽን አለ፣ የሚበላ የሚጣፍጥ የሚመስል። በደ ሞመንት ያንን ስትይዙት ከዛ ውሃ ትወጣላችሁ። ውሃ አሳ ከውሃ ሲወጣ የሚቀጥለው ነገር ምንድን ነው? መሞት ነው። ሶ ፕሮባብሊ በስጋችሁ ህያዋን ትሆናላችሁ፣ ትመላለሳላችሁ፣ ዋክ ታረጋላችሁ። ከመንፈስ መሞት አለ፣ ከሰላም መውጣት አለ፣ ከደስታ መውጣት አለ፣ ከዚህ ከእግዚአብሔር መንፈስ ህልውና ውስጥ መውጣት አለ፣ በኃጢአት መንገድ ስንገኝ ማለት ነው። ግን የምርጫ ጉዳይ ነው። ስለዚህ እግዚአብሔር የማንንም ሰው አእምሮ ጠምዝዞ እጅ ይዞ ጽድቅ አያሰራም። ሰው በምርጫው የሚያደርገው ነገር ነው ይመስለኛል። እንደዛ ነው ቃሉም ሲል አቤል ጋር መጥቶ ያለው ቃል ምንድን ነው? ኃጢአት በደጅ ታደባለች እና ንገስባት አለው። ሶ ዘ ኔክስት ዴይ ሊገለው እንዳሰበ እኮ እግዚአብሔር ያውቃል። ከሱ ጋር በሚያደርገው የግብግብ የመግደል ግብግብ ውስጥ እግዚአብሔር አልመጣም፣ ለማስጣል አልመጣም። ግን ቀድሞ ተናግሯል እንዲያሸንፈው፣ ቀድሞ ተናግሯል ጥሶ እንዲወጣ፣ ቀድሞ ተናግሯል ሀሳቡን እዛው ካች አድርጎ እምቢ ማለት የሚችልበትን ኃይል በውስጡ እንዲመጣ ቀድሞ ተናግሯል። ስለዚህ ቃየል ያንን ነገር አላደረገም፣ የመጣለትን ድምፅ አልሰማም፣ አልታዘዘም። ስለዚህ ያው አቤልን ገደለ። ከዛ ቀጥሎ በህይወቱ ላይ መቅበዝበዝ እንደመጣ እናያለን። እና ዛሬም እግዚአብሔር የማናችንንም እጅ ጠምዝዞ ሲጋራን ከእጃችን አይጥልም። እኔ አሁን ለማጨስ የወጣሁትን ከእጄ አይጥልም እግዚአብሔር፣ እንደዛ አያረግም። ወደ ዝሙት ህይወት እየሄድን እግዚአብሔር ከዛ በር ዘግቶ ምናምን አይመልስም፣ አያረግም። ወደ ሞት መንገድ እየሄድን እግዚአብሔር ማንንም ሰው አይመልስም። በፈቃዳችን ለምንወስነው ውሳኔ እኛ ነን የምንጠየቀው።
ስለዚህ እንደዚህ የሚመጡልን ምርጫዎች ላይ ጸንተን እንቁም። የምንጸናው በምንድን ነው? ቃሉን እናንብብ፣ የእግዚአብሔርን ቃል መድቴት እናደርግ። በየትኛውም እምነት ውስጥ ሆኑ ቃሉ ህይወትን ይሰጣል። ኢቨን ከእናንተ በላይ እንኳን የከበደባችሁ ነገር ቢኖር እግዚአብሔር ይረዳል። ስለዚህ ቃሉን ማንበብ፣ በማትችሉት ነገር ላይ ጸጋን ጠይቁ፣ እግዚአብሔር እንዲያግዛችሁ ጸልዩ። እኔ በዛ ሞመንት ባለ የጽሁፍ ምልልስ ውስጤ ኖ እያለኝ ነው ያንን ነገር ሲጀመርም ራሱ ወደ መጻጻፉም ውስጥ የገባሁት ውስጤ ነው እያለኝ ነው። ለስጋዬ ያማረ ቢመስልም ለስጋዬ በቃ እኔ የምፈልገው በአእምሮ ውስጥ ያለው በሰው መልክ በአካል ያለ ሰው ቢሆንም ያንን ነገር መንፈሴ ነው አለኝ ማለት ነው። ስለዚህ ፈርደር አልሄድኩኝም በዚህ ጉዳይ ላይ። ወዲያው ከትን ያደረግኩትኝ አሁን ይህን ስናገር ከታረኩ ምናምን ስል ሲምፕል አይደለም ለእኔ ግን ሊመጣ ካለው አደጋ እግዚአብሔር እኛን የሚጠብቅበት መንገድ በመታዘዝ ውስጥ ነው፣ በእሱን በመስማት ውስጥ ነው። ያ ይህንን ነው ዛሬ ከእናንተ ጋር ሼር ልደራረግ የፈለግኩትኝ ሀሳብ። በብዙ ፈተና ውስጥ አላችሁ፣ በብዙ ህይወት እያለፋችሁን ያላችሁት። አንዳንዶቻችሁ ፈተና ለመሆኑ በጣም እርግጠኛ የሆናችሁ ሰዎች አላችሁ። እግዚአብሔር ከእናንተ ጋራ ነው። ትልቁ በሰይጣን እንዳንታለል የእሱን ሀሳብ አንስተውም። ይህንን ቃል ያዙልኝ፣ መድቴት አድርጉት። የእግዚአብሔርን ቃል በቀንም በሌሊትም ቃልህን አስበዋለሁ እንደሚል በቀንም በሌሊትም የእግዚአብሔርን ቃል አስቡ፣ አሰላስሉ። ፈተና ዙሪያችንን ሁልጊዜ ስላለ ማለት ነው። ሶ ከዛ ከውሃው ቦታ ወጥተን እንዳንገኝ ለሚመጡ የሀሳብ ምርጫዎች እኛን ሊያወጡ ለሚመጡ የሀሳብ ምርጫዎች ራሳችንን በእግዚአብሔር ስር መደበቅ ያስፈልገናል። በቃሉ ስር መደበቅ ያስፈልገናል። ኃይልን መቀበል የምንችለው በሱ ስለሆነ ማለት ነው። ኦራይት ሶ በዚህ ቪዲዮ ላይ ስፔሲፊክ ላናግራችሁ የምፈልጋችሁ ሰዎች ይህንን ምሳሌ የተናገርኩት የራሴን ምሳሌ ለእናንተ እንዲሆን ነው። በተለይ በተለይ በሪሌሽንሽፕ ውስጥ ያላችሁ ሰዎች፣ በትዳር ውስጥ ያላችሁ ሰዎች፣ በትዳር ውስጥ ስፔሲፊክ በትዳር ውስጥ ያላችሁ ሰዎች፣ የትዳር አጋራችሁ ምቹ ያልሆነ ሰይጣን የተለያየ ሀሳብን የሚያቀብላችሁ በውጭ ያለ ነገር የተሻለ ነገር እንዳለ አድርጎ የሚነግራችሁ እነዚህን ሀሳቦች ፈትኑና እወቁ። እንዲሁም ወጣት የሆናችሁ ያላገባችሁ ሴትና ወንዶች ይህንን የምትሰሙ ወደ እናንተ የሚመጡትን እህቶች መርምሩ፣ ወደ እናንተ የሚመጡትን ወንድሞች መርምሩ። አንዳንድ ጊዜ ከዓላማችሁ የሚያጨናግፉ እግዚአብሔር በእናንተ ውስጥ ያስቀመጠውን ሀሳብ ከቶ እንዳይገኝ ለማድረግ የሚላኩ ሰዎች አሉ። ለዚህ ነው በውስጣችን ያ ረብሻ፣ ያ መናወጥ አብራችሁ እንዳትሆኑ እንዳትቀጥሉ። በውስጣችሁ መናወጥ ሲመጣ እናንተ ላይ ሊመጣ ያለ አደጋ እንዳለ ጭምር እያሳያችሁ ነው። ስለዚህ እንደዚህ አይነት ነገሮችን ከሰዎቹ ይልቅ ውስጣችሁን እመኑ። እነሱ ከሚናገሩት ይልቅ የውስጣችሁን እመኑ። እኔ በተናገርኩት ላይ አይነው አንዳንዶቻችሁ ነጭ ጓደኛ የያዛችሁ አብሾ ሽማቃችሁ ጓደኞች ያላችሁ እናንተን እየተናገርኩ አይደለም። አሁን እዚህ ጋር ምሳሌ አድርጌ ያመጣሁት እኔ አበሻ አልፈልግም፣ ከዚህ በኋላ ህይወቴ መቀጠል በሌላ ምዕራፍ ካለበት ከአበሻ ጋር ደግሜ ሪሌሽንሽፕ ባላረግ ደስ ይለኛል በሚለው የራሴ ሀሳብ ላይ ተነስቶ የመነጨ ድርጊት ነው። አሁን እዚህ ጋር ምሳሌ ነገርኳችሁ። ሰይጣን በምትፈልጉት መጠን ሀሳብን ያቀርባል፣ ነገሮችን ያመጣል። ሶ ነጭ ኃጢአት ነው እያልኩ ሳይሆን በፈለግነው ልክ ይገናኘናል እያልኩ ነው። ሶ በየትኛውም በአበሸኛውም ይምጣ፣ በነጭኛ ይምጣ፣ በአረብኛውም ይምጣ፣ በአፍሪካኛውም ይምጣ፣ በሌላ ዜጋ፣ በሁሉም ረገድ ስትሄዱ ትልቁ ታርጌታችንን አንሳት። ከፈቃዱ የሆነ
ውጪ የሆነውን ነገር ስናረግ በሀሳባችን በተለያየ እግዚአብሔራዊ ባልሆኑ ሀሳቦች ተይዘን ስንወጣ የምንሄድባቸው መንገዶች ከህይወት ጎዳና ያወጡናል። እሱን የሚል ትልቅ ሀሳብ ለመተው ነው በዚህ ቪዲዮ የፈለግኩት። ዛሬ ይችን አጠር ያለች ነገር ሼር ላረጋችሁን የመጣሁትኝ ፈተና ይቀጥላል። ነገም ሌላ መልክ ይመጣል፣ በሌላ መልክ ይመጣል ሁላችንም ጋራ። ሰው በነገር ሁሉ እንድንጸና እግዚአብሔር ይርዳን ነው የምለው። ያ እስቲ በዚህ ላይ ያላችሁን ሀሳብ ሼር አድርጉኝ። በነገር ሁሉ እንድትበረቱ ጸሎቴ ነው። እግዚአብሔር ከእናንተ ጋር ይሁን። ከኔ ጋር ስለነበራችሁ አመሰግናለሁ። ባይ ፎር ናው።